ሆርሞናል ሜተድ ስንል ምን ማለታችን ነው? የተለያዩ ሆርሞናል ሜተዶች አሉ። ባለፈው እንዳልነው ስለ ኮንትራሴፕቲቭ ነበር እያየን የነበረው። እኔ ፓፒዮን ነኝ። ይሄ ፓፒዮን ባይሪሲዮስ ዩቲዩብ ቻናል ነው። ምንድነው እሱ ሆርሞናል ሜተድ ስንል የተለያዩ ሆርሞናል ሜተዶች አሉ። በዚህኛው ቪዲዮ የምናየው የተለያዩ ሆርሞናል ቪዲዮዎችን ነው። ታይፖች አሉት ሆርሞናል ሜተድስ። among those hormonal methods of contraception combined oral contraceptive የምንለው በርዝ ኮንትሮል ፒል ማለት ነው። ፕሮጀስቲን ኦንሊ ኮንትራሴፕቲቭ የፕሮጀስትሮንን ብቻ በመጠቀም ፕሮጀስቲንን ብቻ በመጠቀም ፕሬግናንሲን አቮይድ የምናደርግበት ፕሮጀስቲን ኦንሊ ኮንትራሴፕቲቭ አለ ወይም ፒኦፒ የምንለው ማለት ነው። ሚኒ ፒልስ ተብሎም ይጠራል። ኢንጀክሽንስ አለ፣ ዲፖ ፕሮቬራ ኢምፕላንቶች አሉ። ኖርፕላንት 1 2 የምንለው አዩዲ ኢንትራዩትራይን ዲቫይስ፣ ፕሮጀስቴዘርት ኤንድ ሚሬና የምንለው አለ። የፕሮጀስቴዘርት አዩዲ ራሱ ሁለት አይነት አዩዲ አለ፣ ፕሮጀስትራት እና ሚሬና የምንለው አለ። ኢመርጀንስ ኮንትራሴፕቲቭ አለ፣ ፓች አለ፣ ቫጂናል ዊንግ አለ። አንድ በአንድ ነው የምናያቸው ማለት ነው። እዚህ ጋር ምስሉ ላይ እንደምታዩት ኦራል ኮንትራሴፕቲቮች ሜንሊ ኦቫሪ ላይ ነው አክት በማድረግ ነው የሚሰሩት እና ዩትረሱ አለ። በተለይ ዲቫይሶች አዩዲ ዲቫይስ፣ ኢንትራዩትራይን ዲቫይስ እዚህ ጋር የምታዩት ቲ ሼፕ የሆነው ሙሉ በሙሉ እንቁላሏ ኢምፕላንት እንዳታደርግ ነው የሚያደርገው። ኢምፕላንቴሽንን ኢንሂቢት በማድረግ ነው የሚሰራው። ሰርቬክስ ላይ ያለ እነዚህ ቤሪየር ዲቫይስ የምንላቸው ሜንሊ ነን ሆርሞናል ቤሪየር ዲቫይስ አስ ኮንዶም ምናምን የምንጠቀማቸው ሜልም ሊሆን ይችላል፣ ፊሜል ኮንዶም ሊሆን ይችላል። እነዚህ ሰርቬክስ ላይ አክት በማድረግ ወደ ስፐርሙ ወደ እንቁላሉ ጋር ወደ ፋሎፒያን ቲዩብ እንዳይደርስ በማድረግ ነው የሚሰሩት ማለት ነው። ይሄኛው ኦቨርቪው ነው። አጠቃላይ ወደ በኋላ እናወራችኋለን አንድ በአንድ ግን ኦቨርቪው ቴብል ነው የሚያሳየን ማለት ነው። ሆርሞናል ኮንትራሴፕሽን ኢስትሮጅን፣ የመጀመሪያው ኢስትሮጅን መጠቀም እንችላለን ሆርሞናል ኮንትራሴፕሽን እና ሶስት አይነት ሆርሞኖች አሉ ኢስትሮጅን ውስጥ። ኢትናይል ኢስትራዳዮል አለ፣ ኢስትራዳዮል ቫለሬት አለ፣ ሜስትራኖል አለ። ስለዚህ ኢትናይል ኢስትራዳዮል ቫለሬት እና ሜስትራኖልን መጠቀም እንችላለን። ሜስትራኖልን ስናየው it is converted to ethinyl estradiol in the liver to be active. ሜስትራኖል ፕሮድረግ ነው፣ አክቲቭ አይደለም። ስለዚህ ፕሮድረጎች ደግሞ they have to be active አይደለ to give their pharmacologic effect activate መደረግ መቻል አለባቸው እና ልክ አክቲቭ የሚደረገው ደግሞ በሊቨር ውስጥ ነው ማለት ነው። አክቲቭ ሲሆን ሜስትራኖል የሚቀየረው to it is active metabolite which is ኢቲናይል ኢስትራዳዮል ኢኢ ነው የሚቀየረው ማለት ነው። ከዚህ ውስጥ 50% ለስ ፖተንት ነው። ይሄ ሜስትራኖል ፖተንሲው ከኢቲናይል ኢስትራዳዮል ጋር ሲወዳደል በ50% ያነሰ ነው። ስለዚህ ሞር ፖተንት የሆነው ኢቲናይል ኢስትራዳዮል ነው። ለዚህ ነው ኮምባይንድ ኮንትራሴፕቲቮች ላይ ፕሮጀስትሮንን እና ኢስትሮጅንን ኢን ኮምቢኔሽን ስንጠቀም በብዛት የምንጠቀመው ኢቲናይል ኢስትራዳዮል ነው፣ ፖተንት ስለሆነ ማለት ነው። መካኒዝም ኦፍ አክሽኑ የሚሰራው ሜስትራኖል ኢት ወርክስ ባይ ኢንሂቢቲንግ the ovulation. ovulationን ኢንሂቢት በማድረግ ነው የሚሰራው by suppressing FSH and LH. follicle stimulating hormone እና luteinizing hormone suppress በማድረግ ወይም ovulationን ኢንሂቢት በማድረግ ነው ovulationን ኢንሂቢት በማድረግ ነው የሚሰራው። mechanism of action ምንድነው ከተባለ ovulationን ኢንሂቢት በማድረግ። እንዴት አድርጎ ነው ovulationን ኢንሂቢት የሚያደርገው ሲባል ነው by suppressing FSH and LH. ስለዚህ mechanism of action for ሜስትራኖል ምንድነው እሱ? it works by inhibiting ማንን? ovulationን ኢንሂቢት ያደርጋል። እንዴት አድርጎ ነው ovulationን ኢንሂቢት የሚያደርገው? ሰፕረስ በማድረግ። እነማን ነው ሰፕረስ የሚያደርገው? FSH እና LHን ሰፕረስ ያደርጋል። FSH ሰፕረስ ከሆነ ምንድነው እሱ የሚሆነው? የመጀመሪያው ፌዝ the first half cycle ላይ FSH follicle stimulating hormone folliculogenesisን እና follicle maturation LH ማቹሬሽን ማቹር እንዲሆን ያደርጋል። FSH አንዴ እንኳን ቢቋረጥ ፎሎኪሎች ይሞታሉ፣ ሪክሩት አይደረጉም፣ አይበስሉም፣ ግሮ አያደርጉም ማለት ነው። ይሄን ኢንሂቢት ማድረግ ነው፣ ሰፕረስ ማድረግ ነው የሚሰራው። ኢት አልተርስ ኢንዶሜትሪያል ሴክሬሽን። ሌላው ኢት አልተርስ ኢንዶሜትሪያል ሴክሬሽንን አልተር ያደርጋል። አጌን ኢት አልተርስ ፕሮስታግላንዲን አክቲቪቲስ which contribute in the corpus luteum degeneration. ሌላው mechanism of action for ሜስትራኖል ምንድነው? የፕሮስታግላንዲን አክቲቪቲ አልተር ያደርጋል። once the activity of prostaglandin is altered it contributes in the corpus luteum degeneration እና ይሄኛው ይዛባል ማለት ነው። ስለዚህ for the corpus luteum degeneration prostaglandin
አክቲቭ መሆን መደረግ አክቲቪቲው ሊሚት መደረግ የለበትም ወይም ዲስራፕት መደረግ የለበትም። ግን ሚስትራኖል የምንጠቀም ከሆነ የፕሮስታግላንዲን አክቲቪቲን ዲስራፕት ስለሚያደርገው ኢት ኮንትሪቢዩትስ ኢን ዲ ኮርፐስ ሉተም ዲጀነሬሽን። ሁለተኛው የመጀመሪያው ሆርሞናል ኮንትራሴፕሽን ኤስትሮጅን ነው ብለናል። ሁለተኛው ሆርሞናል ኮንትራሴፕሽን ፕሮጀስቲን የምንለው ነው። ሶ ፕሮጀስቲን ደግሞ ሜካኒዝም ኦፍ አክሽኑ የሚሰራው በኢንሂቢቲንግ ልክ እንደቀድሞ ኦቭዩሌሽንን ኢንሂቢት በማድረግ ነው የሚሰራው። ልክ ኤስትሮጅን ኦቭዩሌሽንን ወይም ሚስትራኖል የምንለው ሚስትራኖል ቅድም እንዳየ ነው ኦቭዩሌሽንን ኢንሂቢት በማድረግ ነው የሚሰራው ብለናል። እንዴት አድርጎ ነው ኦቭዩሌሽንን ኢንሂቢት የሚያደርገው? ኤፍኤስኤች እና ኤልኤችን ሰፕረስ በማድረግ። እዚህ ጋር ግን ኦቭዩሌሽንን ኢንሂቢት በማድረግ ነው የሚሰራው፣ ግን ሰፕረስ የሚያደርገው ኦንሊ ኤልኤችን ብቻ ነው፣ ምክንያቱም ፕሮጀስቲን ስለሆነ። ፕሮጀስቲን ስንል ከኤልኤች ጋር ነው የሚያያዘው ብዙ ጊዜ ማለት ነው። ሶ ኤልኤች ሰከንድ ፌዝ ላይ ስለሆነ ሰከንድ ፌዝ ላይ ደግሞ ፕሮጀስትሮን ዶሚናንት ስለሆነ ኤልኤች ከፕሮጀስቲን ጋር ነው የሚያያዘው። አጌን ፕሮጀስቲን ወርክስ ዊዝ ኤ ቲክንድ ሰርቫይካል ሙከስ። ሶ ሰርቫይካል ሙከስን ቲክን በማድረግ ነው የሚሰራው። Again, it promotes atrophic endometrium. It also participates in the activation of enzymes that permit the sperm to penetrate the ovum, may be inhibited. So, and enzymes which are permitted, which permits the sperm to penetrate the ovum. So, spermu ovum penetrate አድርጎ እንዲገባ የሚያደርጉ እንዲገባ የሚፈቅዱ ኢንዛይሞች አሉና እነዚህን ኢንዛይሞች ነው ኢንሂቢት የሚያደርገው ፕሮጀስቲን። ሌላው አሰራሩ ማለት ነው። ይገርማል አይደል? እዛው እንቁላሏ ራሷ ኢንዛይም አላት ስፐርሙን ክራክ አድርጎ ስፐርሙ ወደ እሷ እንዲገባ የሚያደርግ ማለት ነው። ስለዚህ ይሄ ኢንዛይም ከሌለ ስፐርሙ በምንም ታምር ክራክ አድርጎ ፈርቲላይዜሽን ሊፈጠር አይችልም። ስለዚህ ፕሮጀስቲን እቺን ኢንዛይም ነው ኢንሂቢት በማድረግ የሚሰራው ማለት ነው። ሶ በርዝ ኮንትሮል ፒል እዚህ ጋር እንደምታዩት ምስሉ ላይ የምትሰራው ሰርቬክስ ላይ ነው ማለት ነው። ሶ ክላሲፊኬሽን ኦፍ ፕሮጀስቲን ዩዝድ ኢን ኮምባይንድ ኦራል ኮንትራሴፕቲቭ። ፕሮጀስቲን የተለያዩ ፕሮጀስቲኖች አሉ ኢን ኮምባይንድ። ቅድምዬ ኤስትሮጅን ያን ያክል ብዙ የኤስትሮጅን ታይፖች የሉም። ሜንሊ ኮመንሊ የምንጠቀመው ኤስትራዳዮልን ነው፣ ኢትናይል ኤስትራዳዮልን ነው የምንጠቀመው። ፕሮጀስቲን ግን የተለያዩ ፕሮጀስቲኖች አሉ። ፈርስት ጀነሬሽን አለ፣ ሰከንድ ጀነሬሽን፣ ሰርድ ጀነሬሽን እና አንክላሲፋይድ የምንላቸው እና ድሮስፔሪኖን የምንላቸው አንክላሲፋይድ የሆኑ ፕሮጀስቲን ታይፖች አሉ። እነዚህን ፈርስት ጀነሬሽን፣ ሰከንድ ጀነሬሽን፣ ሰርድ ጀነሬሽን ፕሮጀስቲኖች ኮምባይን አድርገን ከኤስትሮጅን ጋር እንጠቀማቸዋለን። ፈርስት ጀነሬሽን የምንላቸው እነ ኖሬቲንድሮን አሲቴት የምንላቸው እና ኢትኖዳዮል ዳይአሲቴት የምንላቸው እና ሊኒስትሮኖል የምንላቸው እና ኖር ኢታይንድሮል የምንላቸው እነዚህ ሁሉ ፈርስት ጀነሬሽን ፕሮጀስቲን ናቸው። ሰከንዶቹ አሉ፣ ሰርዶቹ አሉ። እነዚህ ነው ኢን ኮምቢኔሽን ዊዝ ኢስትሮጅን የምንጠቀማቸው ማለት ነው። ሶ ኮምባይንድ ኦራል ኮንትራሴፕቲቭ 3 ደረሰን። ስለዚህ ኮምባይንድ ኦራል ኮንትራሴፕቲቭ ማለት አዝ ኔም ኢምፕላይስ ኮምባይንድ ሲል ዴር ኢዝ ኮምቢኔሽን ኦፍ ኢስትሮጅን ፕሮጀስትሮን። ኦራል ስንል ኢት ኢዝ ጊቨን ኦራሊ ነው የሚሰጠው ማለት ነው። ሶ ኢት ኮንቴንስ ቦዝ ኢስትሮጅን ኤንድ ፕሮጀስቲን። The most frequently used estrogen is ethinyl estradiol. So most frequently የምንጠቀመው estrogen ethinyl estradiol ነው. And each tablet of most combined oral contraceptive contains አብዛኞቹ tablets of combined oral contraceptive they contain estrogen at a dose of 20, 30 or 50 microgram of ኢትናይል ኤስትራዳዮልን ይይዛሉ ማለት ነው። whereas ፕሮጀስትሮን ሌቭል የሚይዙት ግን ከ0.15 እስከ 1 ሚሊግራም ፕሮጀስትሮን ነው የሚይዙት አብዛኞቹ ታብሌቶች ማለት ነው። ሶ ፐርፌክት ዩዝ ፌሊየር ይሄንን ኮምባይንድ ኦራል ኮንትራሴፕቲቭ የምንጠቀም ከሆነ ፐርፌክትሊ ከተጠቀምነው ፌሊየር ሬቱ 0.7% ነው። ፐርፌክትሊ ከተጠቀምነው ቻብል ብለን ወይ ነው ቲፒካል ዩዝ ደግሞ around 8% ነው ማለት ነው። ሶ once a day at the same time every day ነው መጠቀም ያለብን። ይሄንን በየቀኑ ስለሆነ መጠቀም ያለብን ኢቭን በየቀኑ መጠቀም ብቻ ሳይሆን ሰዓት እንኳን በተመሳሳይ ሰዓት ነው መወሰድ መቻል ያለበት ማለት ነው። it uses youth backup contraception. so እነዚህ ሶስቱ first months for the first month combined oral contraceptive as contraception መጠቀም የመጀመሪያ ወራት ላይ በጀመራችሁበት በመጀመሪያ ወሮች ላይ በመጀመሪያ ወር አንደኛ፣ ሁለተኛ አንቲባዮቲኮች የምትጠቀሙ ከሆነ፣ ሶስተኛ ደግሞ ሚስ ካደረጋችሁ ማዋጥ ያለባችሁን ሚስ ካደረጋችሁ ወይም ካረፈዳችሁ ሳትውጡ ካረፈዳችሁ እነዚህ ሶስቱ ሴናሪዎች ከተፈጠሩ ባካፕ ኮንትራሴፕሽን መጠቀም አስፈላጊ ነው። ባካፕ ሆርሞናል ሊሆን ይችላል፣ ነን ሆርሞናል ሊሆን ይችላል። ባካፕ ኮንትራሴፕሽን ግን መጠቀም አስፈላጊ ነው ማለት ነው። ኢፍ
it is for the first months when in use with when using antibiotics and when missing a pill or take one late you should use a backup contraception. ኢኒሺዬሽን ኦፕሽን መች ነው እንዴት ነው ኢኒሺዬት የሚደረጉት? ሶስት መንገዶች አሉት ኢኒሺዬሽን ኦፕሽኑ ማለት ነው የምንጀምርበት። የመጀመሪያ ኦን ዲ ፈርስት ዴይ ኦፍ ብሊዲንግ ዲዩሪንግ ሜንስትሩዋል ሳይክል ነው መጀመር እንችላለን። የመጀመሪያው ኦፕሽን ብሊዲንግ የጀመረበት የሜንስትሩዋል ሳይክል የመጀመሪያው ቀን ልክ ብሊዲንግ ሲጀምር ያኔ መጀመር እንችላለን as initiation option። ሁለተኛው ደግሞ the first Sunday after the menstrual cycle so menstrual cycle በጀመረበት የመጀመሪያው ሰንዴይ ላይ መውሰድ እንችላለን። quick start ደግሞ ምንለው አለ። ይሄ quick start method when the patient takes the first tablet on the day of her office visit ልክ ኦፊስ ቪዚት እንዳደረገ ቻይልድ ፕሮፌሽናሉ እንኪ ጀምሪ ብሎ የዛን የሆኑ ሲሰጣት that is a quick start method እንለዋለን። so combined oral contraceptive formulationዎቹ they may be found on 4 different types so monophasic ሊሆን ይችላል እነዚህ ፒሎች የሚዘጋጁት ባይፌዚክ ሊሆን ይችላል ትራይፌዚክ እና ፎር ፌዝ ምንላቸው አሉ። ሶ ሞኖፌዝ ስንል እያንዳንዱ በሞኖፌዚክ በሞኖፌዚክ ፎርሙሌሽን የተቀመጠ ኮምባይንድ ኦራል ኮንትራሴፕቲቭ ፊክስድ የሆነ ኢስትሮጅን እና ፕሮጀስትሮን አማውንት አለው። ስለዚህ there is a fixed amount of estrogen and progestin in monophasic ማለት ነው። ባይፌዚክ ላይ ደግሞ ፊክስድ የሆነ ኢስትሮጅን አለ ግን ደግሞ የፕሮጀስትሮን አማውንት ከ10 ቀን በኋላ ይቀየራል። ሶ ፊክስድ የሆነ ኢስትሮጅን ሌቭላችን ወይም አማውንቱ ኮንሰንትሬሽኑ ፊክስድ ነው። የፕሮጀስትሮን ኮንሰንትሬሽን ግን ከ10 ቀን በኋላ ይጨምራል ባይፌዚክ ላይ ማለት ነው። ትራይፌዚክ ላይ የኢስትሮጅን ሌቭል ፊክስድ ሊሆንም ላይሆንም ይችላል። የፕሮጀስትሮን አማውንት ኮንሰንትሬሽን ግን በሶስት ኢኳል ፌዝ ቫሪ ያደርጋል። ለዛ ነው ትራይፌዚክ ምንለው። ፎር ፌዝ ላይ ደግሞ it have varying dose of estradiol valproate so there is varying የሆነ dose of estradiol valproate ነው ያለው። ሶ የኤስትሮጅን አማውንት ራሱ ቫሪ ያደርጋል 1 2 or 3 ሚሊግራም and ዳይኖጀስት ደግሞ እስከ 0 2 or እስከ 3 ሚሊግራም ድረስ ቫሪ ሊያደርግ ይችላል ማለት ነው። so in all cases ሁሉም ባይፌዚክ ሞኖፌዚክ ይሁን ትራይፌዚክ ይሁን ፎር ፌዝም ይሁን ሁሉም they contain pill only estrogen ለ21 ቀን ብቻ ነው የሚወሰዱት ሁሉም ማለት ነው። so in all cases of estrogen with progesterone combined contraceptive only they are taken for 21 days they are only taken for 21 days ስለዚህ ለ21 ቀን ብቻ ነው የሚወሰዱት። አንዳንዴ ግን extended cycle oral contraceptive increase the number of እነዚህ extended cycle ከሆነ የምንጠቀመው it increases the number of hormones containing the pills so ሆርሞኑን የያዙ ፒሎች እንዲጨምሩ ያደርጋል ከ21 ቀን በላይ ማለት ነው። በተለይ from 21 to 84 days followed by a 7-day placebo phases ከነዚሁ 7ቱ ፕላሴቦ ናቸው ምንም አይነት ሆርሞን የሌላቸው ፒሎች ናቸው resulting in a 4 menstrual cycles per year and this results 4 menstrual cycloችን ያካትታል ማለት ነው። in a year በአመት ውስጥ 4 menstrual cycloችን ያለ ምንም ችግር ሴክስ ምንም አይነት ፕሬግናንሲ እንዳያመጣ ያደርጋል using this oral contraceptive combined oral contraceptives ከነዚህ ውስጥ ከፒሎቹ ውስጥ ከተቀመጡት ውስጥ 7ቱ ፕላሴቦ ናቸው meaning ፕላሴቦ ስንል ምንም አይነት ሆርሞናል ኬሚካል ኢንኮርፖሬት አልተደረገባቸውም ማለት ነው። benefit of birth control pills birth control pill ማለት የኮምባይንድ ኦራል ኮንትራሴፕቲቭ መጠቀማችን ምንድነው እሱ ቤኔፊቱ አድቫንቴጁ ስንል አንደኛ ፕሪቨንትስ ፕሬግናንሲ አይደል ሜን ታርጌቱም እሱ ስለሆነ ኤዝስ ሜንስትሩዋል ክራምፕን ኤዚ ያደርግልናል it shortens period የእንትኑን ፔሪድ ያሳንሰዋል የሜንስትሩዌሽን ፔሪድ ማለት ነው የሜንሰስ የወር አበባውን ማለት ነው again it regulates periodንም ሬጉሌት ያደርግልናል it decreases the incidence of ovarian cysts so ovarian cyst ካለ ኢንሲደንሱን ወይም ተጋላጭነትን ይቀንስልናል again it prevents ovarian and uterine cancerን prevent ያደርጋል it decreases acne የሚገርም አክኒ በመቀነስም ይታወቃል ይሄ ኮምባይንድ ኦራል ኮንትራሴፕቲቭ ብጉር ማለት ነው አክኒ ማለት። አድቨርስ ኢፌክቱ ደግሞ ዊዝ ታይም ኢምፕሩቭ የሚያደርግ አድቨርስ ኢፌክቶች አሉ በጣም ከባድ የሆኑ አድቨርስ ኢፌክቶች ደግሞ አሉ እና በእነዚህ በከባድ አድቨርስ ኢፌክቶች ላይ the use of combined oral contraceptive should be in incusion መሆን መቻል አለበት ማለት በጣም በጥንቃቄ መሆን መቻል አለበት። መች ነው በጣም በጥንቃቄ መጠቀም ያለብን
ኮምባይንድ ኦራል ኮንትራሴፕቲቮችን ወይ ዴር ኢዝ አብሰንስ ኦፍ ሜንሰስ ሲኖር ሜንሰስ የሚቆይ ማይኖር ከሆነ ማለት ነው። ብረስት ማስ ፔይን ካለ ራይት አፐር ኳድራንት ፔይን ካለ አጌን ማዮካርዲያል ኢንፋርክሽን እና ፐልሞናሪ ኢምቦሊዝም ካለ ማይግሬን ሄዴክ ካለ ጋላክቶሪያ ካለ ጃውንዲስ ካለ ዲፕሬሽን ስሊፒነስ ካለ እነዚህ ዩ ሃቭ ቱ ዩዝ ኮምባይንድ ኦራል ኮንትራሴፕቲቭ ዊዝ ኪውሽን እና ከጊዜ እየወሰድን ስንሄድ ደግሞ የሚሻሻሉ አድቨርስ ኢፌክቶች አሉ ከጊዜ ጋር ማለት ነው። እነዚህ ብሎቲንግ ናውዣ ብሮስት ተንደርነስ እና ሄዴክ ናቸው ማለት ነው። ሶ እነዚህ አሁን የምጠቅሳቸው ምልክቶች ካሉ ግን ኢሚዲየትሊ መቆም መቻል አለበት። ሶ እዚህ ጋር ዊዝ ታይም ኢምፕሩቭ የሚያደርጉ ናቸው ናውዣ ብሮስት ተንደርነስ ሄዴክ የምንላቸው። ሁለተኛው ላይ ደግሞ እነዚህ ዊዝ ኪውሽን ዊዝ ጥንቃቄ የምንወስዳቸው ናቸው። ማይግሬን ሄዴክ ካለ ማዮካርዲያል ኢንፋርክሽን ፐልሞናሪ ኢምቦሊዝም ካለ ዲፕሬሽን እና ስሊፒነስ ካለ ግን እነዚህ አሁን ሎስ ኦፍ ቪዥን ዳይፕሎፒያ እና ፓፒሊዴማ ካሉ ግን ስቶፕ ኢሚዲየትሊ they have to be stopped so immediately cease መደረግ መቻል አለባቸው መቆም መቻል አለባቸው with another hormonal or non hormonal contraceptive ሪፕሌስ መደረግ አለባቸው። አጌን ሲቪር የሆነ ፔን ኢን ቸስት ካለ እና ሲቪር የሆነ ፔን ኢን ሌፍት አርም ግራ እጃችሁ በጣም ካመማችሁ መድኃኒቱን በመውሰዳችሁ ማቆም መቻል አለበት መድኃኒቱ። ሂሞፒታይቲስ ካለ ሲቪር የሆነ ፔን ስዌሊንግ ወይም ፓልፓብል ኮርን ኢን ሌግስ ካለ ስለሪንግ ኦፍ ስፒች ካለ ሄፓቲክ ማስ ወይም ደግሞ ቴንደርነስ ካለ ኢሚዲየትሊ ሲዝ መደረግ መቻል አለበት። ሪስክ ኦፍ ካንሰር ጋር ተያይዞ ያለው ነገር it lowers colorectal uterine and ovarian cancer so ይሄኛው ስንወስድ ኮምባይንድ ኦራል ኮንትራሴፕቲቭ የኦቫሪያን ካንሰር እንዳይመጣ እንደውም ይከላከላል ሎወር ነው የሚያደርገው። የኦቫሪያንም ብቻ አይደለም የዩትራይን ካንሰርም ኮሎሬክታል ካንሰርንም ሎወር ያደርግልናል ማለት ነው። ኢንሲደንስ ኦፍ ብረስት ካንሰር was similar in pill users and never users ስለዚህ የብረስት ካንሰር ኢንሲደንስ በሚወስዱ የብረስት ካንሰር ኢንሲደንስ ወይም ተጋላጭነት ለብረስት ካንሰር የጡት ካንሰር ተጋላጭነት ኮምባይንድ ኦራል ኮንትራሴፕቲቭ የሚወስዱትም የማይወስዱትም ኢኳል የሆነ ተጋላጭነት ነው ያላቸው። ትሬንድስ ኦፍ ኢንክሪዚንግ ሪስክ ኦፍ ሰርቫይካል RR for 5 or more years use of and central nervous system cancer in pill user so ትሬንዶች አሉ አንዳንድ ትሬንዶች አሉ ይሄ ሰርቫይካል ፕሮብሌሞች አሉ ሰርቫይካል ካንሰር ማለት ነው። ሶ እነዚህ ግን ያው ያን ያክል ናቸው በጣም ለብዙ አመት ለምሳሌ ከ5 አመት ምናምን ነገር ከተጠቀምነው ነው ሪስኩ ማለት ነው። ሶ ለሰርቫይካል ካንሰር አስ ሪስክ የሚሆነው ከ5 አመት ምናምን በላይ የምንጠቀመው ከሆነ it might be risk so contraindication for combined oral contraceptive use እነዚህ ደግሞ ሙሉ በሙሉ contraindicated የሆኑት ናቸው። አሁን እዚህ ጋር የተጠቀሱት እያንዳንዱ ማይግሬን ዊዝ አውራን ጨምሮ at any age ከአውራ ጋር ማይግሬን ዊዝ አውራ ከሆነ contraindicated ነው። so combined oral contraceptive መጠቀም አይችልም ለኮንትራሰፕሽን ማለት ነው። የመጀመሪያው እስከ 35 እድሜ በላይ ከሆነ መጠቀም አትችልም። ሁለተኛው በጣም ስሞከር ከሆነች በተለይ ከ15 ሲጋሬት ፐር ዴይ በላይ ስሞክ የምታደርግ ሴት የኛን ኮምባይንድ ኦራል ኮንትራሴፕቲቭን መጠቀም አትችልም። ሃይፐርቴንሽን ካለ ቬነስ ትሮምቦኤምቦሊዝም ካለ እና የሚታወቅ ትሮምቦጀኒክ ሙቹዌሽን ካለ ኖን አይኤችዲ ካለ ሂስትሪ ኦፍ ስትሮክ ካለ ኮምፕሊኬትድ የሆነ ቪኤችዲ ካለ ኤስኤልኢ ካለ ኤም ዊዝ አውራ ካለ ብሮስት ካልሽየም ብረስት ካንሰር እና ሲሪሆሲስ ካለ ሄፓቶሴሉላር አዲኖማ ካለ እነዚህ ሁሉ ካሉ ኮንትራኢንዲኬትድ ነው ማለት ነው። ሶ ጭራሽ መስጠት የለበትም። ሶ ሚስ ዶስ ማኔጅመንት what if አሁን በየቀኑ በተመሳሳይ ሰዓት መወሰድ አለበት ብለናል አይደል? ምንድነው እሱ የሚፈጠረው? አሁን እንዴት ነው ማኔጅ የሚደረገው? ምናልባት በተለያዩ ምክንያቶች አንድ ፒል ሳትወስድ ከረሳች እንዴት ነው እሱ ማኔጅ የሚደረገው? ሁለት ፒል ከረሳችስ እንዴት ነው ማኔጅ የሚደረገው ስንል አንድ ከሆነ የረሳችው ፒል አንድ ረስታ ከሆነ ልክ እንዳስታወሰች መውሰድ ነው። ከሁለት በላይ ደግሞ ከሆነ ልክ እንዳስታወሰች ትወስዳለች፣ ግን አንድ ፒል ትወስዳለች። እንዳስታወሰች አንድ ፒል ትወስድና ሌላውን ግን ታስወግዳለች። ሌላውን መውሰድ የለባትም። ስለዚህ አሁን 3 ቀን ብትዘል 3 ፒል መውሰድ የለባትም። አንድ ፒል ትወስዳለች እንዳስታወሰች፣ ሌላውን ትተወዋለች ማለት ነው። ግን ደግሞ አዲሽናል ነን ሆርሞናል ኮንትራሴፕቲቭ አዝ ባክአፕ ደግሞ መጠቀም መቻል አለባት ማለት ነው።
እና የቀረውን ትቀጥለዋለች። ኮምባይንድ ኦራል ኮንትራሴፕቲቭን መጠቀሙን ግን ትቀጥላለች ማለት ነው። እስከ 7 ቀን ግን ባካፕ ኮንትራሴፕሽን ብትጠቀም ይመረጣል። ሪተርን ኦፍ ፈርቲሊቲ አፍተር ዲስኮንቲኒዌሽን ካቋረጠች በኋላ ይህንን መድኃኒት ካቋረጠች በኋላ ወደ ፈርቲሊቲ ወይም መፀነስ ማርገዝ ፈልጋለሁ የምትል ከሆነ the return of fertility will be on average delay in ovulation after is continuing oral contraception is 1 to 2 weeks so ዲሌይ የሚያደርገው ከ1 እስከ 2 ሳምንት ነው ምናልባት እና ከ1 ከ2 ሳምንት በኋላ ይመጣል። ሁሉም ፈርቲሊቲ ሪፈርታይል ትሆናለች ማለት ነው፣ ወይም ወደ ፈርቲሊቲዋ ትመለሳለች ካቋረጠች ከ1 ከ2 ሳምንት በኋላ። ግን ሁሉም ሴቶች በ90 ቀን ውስጥ አት ኖርማል ፈርቲሊቲ ሌቭል መመለስ መቻል አለባቸው። በ90 ቀን ውስጥ አት ኖርማል ፈርቲሊቲ ሌቭል መመለስ መቻል አለባቸው። ሌላው ኮምባይንድ ኦራል ኮንትራሴፕቲቭን አየን። ሌላው ሆርሞናል ኮንትራሴፕቲቭ ደግሞ ፕሮጀስቲን ኦንሊ ኮንትራሴፕቲቭ ነው። ይሄኛው ፕሮጀስቲን ብቻ ነው። ኢን ኦፕሽን የሚሰጠው ኢፍ ይሄኛው ከላይ ያለው ኮምባይንድ ኦራል ኮንትራሴፕቲቭም ሆነ የሱ ዲፍረንት ታይፕስ ኦፍ 4 አይነት ታይፖች አሉት አላልንም? እነዚህ ሁሉ ኮንትራኢንዲኬትድ ከሆነች እናትይቷ ማለት ነው። ኮንትራኢንዲኬትድ ከሆነች መች ነው እሱ ኮንትራኢንዲኬትድ የምትሆነው? ከ35 በላይ ከሆነች፣ ከ15 ሲጋራ በላይ የምታጨስ ከሆነ በቀን፣ ማይግሬን ዊዝ አውራ ካለባት፣ ይሄ ሁሉ ኮንትራኢንዲኬሽን ነው አይደለ? ሶ ኮንትራኢንዲኬትድ ከሆነች ይሄን መውሰድ አትችልም። ኮምባይንድ ኦራል ኮንትራሴፕቲቭን መውሰድ አትችልም። ስለዚህ አዝ ኮንትራሴፕሽን ምንድነው እሱ መጠቀም የምትችለው? ፕሮጀስቲን ኦንሊ ኮንትራሴፕቲቭን መጠቀም ትችላለች። ሶ እነዚህ ምልክቶች ካሉ ሃይፐርቴንሽን፣ ቬነስ ትሮምቦኤምቦሊዝም እና የሚታወቅ ትሮምቦጄኒክ ሙቾሽን፣ እነዚህ ሁሉ ካሉ እዚህ ጋር የተጠቀሱት አዝ ሰከንድ ኦፕሽን መጠቀም የምትችለው እሱን ኮምባይንድ ኦራል ኮንትራሴፕቲቭ መጠቀም ስለማትችል ፕሮጀስቲን ኦንሊ ኮንትራሴፕቲቭ መጠቀም ትችላለች። ሶ ኢት ኢዝ አን ኦፕሽን ቱ ዩዝ ዌን combined oral contraceptive is either contraindicated or causes additional health concerns and many pills ተብሎ ይጠራል። ይሄ ፕሮጀስቲን ኦንሊ ኮንትራሴፕቲቭ የምንለው ሚኒ ፒልስ ተብሎ ይጠራል። እና ኖርኢቲንትሮን 0.35 ሚሊግራም ቅድም ያየናቸው ማለት ነው። ይሄ ፈርስት ጀነሬሽን ፕሮጀስትሮን የተለያዩ ጀነሬሽኖች አሉት አይደለ? ፈርስት፣ ሰከንድ፣ ሰርድ አንክላሲፋይድ ፕሮጀስትሮን እስክንል ድረስ ማለት ነው። እነዚህን መጠቀም እንችላለን ማለት ነው። ሌቮኖጀስትሮል እስከ 30 ሚሊግራም እና ዴሶጀስትሮል እስከ 0.075 ሚሊግራም መጠቀም እንችላለን። ሶ it is slightly less efficacious as compared to combined oral contraceptive. So in comparison ስናየው less so high incidence of irregular vaginal bleeding and needs strict የሆነ compliance ይፈልጋል ማለት ነው። ምክንያቱም it is associated with a high incidence of irregular vaginal bleeding ስላለ ማለት ነው። The mini pills is initiation of mini pills እንዴት ነው እሱ ኢኒሺየት የሚደረገው? አሁን ኮምባይንድ ኦራል ኮንትራሴፕቲቭ የሚጀመረው ኢኒሺዬሽን ኦፕሽኖች 3 ናቸው ብለን አይደለ? የመጀመሪያ የወር አበባ ያየችበት የመጀመሪያ ቀን መጀመር ትችላለች። የወር አበባ ካየችበት ቀን በኋላ የመጀመሪያው ሰንዴ መውሰድ ትችላለች። ኢመርጀንስ ኪውክ ሜተድ ደግሞ የምንለው የዛኑ ቀን ኦፊስ ቪዚት እንዳደረገች የዛኑ ቀን የምትጀምርበት ቴክኒክ አለ። እነዚህ 3ቱ ኢኒሺዬሽን ኦፕሽን ናቸው። እዚህ ጋር ደግሞ ፕሮጀስቲን ኦንሊ ኮንትራሴፕቲቭ ጋር ስንመጣ ወይም ሚኒ ፒልስ ደግሞ ኢኒሺዬሽኑ ፈርስት ዴይ ኦፍ ሜንሰስ የመጀመሪያ የወር አበባ የመጀመረችበት የመጀመሪያው ቀን ላይ መጀመር ትችላለች። ታይሚንግ ዶዝስ ኤንድ ሚስድ ፒልስ ከሆነስ ልክ አሁን ኮምባይንድ ኦራል ኮንትራሴፕቲቭ ሚስድ ከተደረገ ማኔጅ እንደሚደረገው ሁሉ ይሄኛውም ሚስድ ከተደረገ የባካፕ ኮንትራሴፕቲቭ ፎር አትሊስት 2 days if the POP is taken more than 3 hours late or missed. so ከ3 ሰዓት በኋላ በላይ አርፍደን ከወሰድን ወይም ሚስ ካደረግን ይሄንን ፕሮጀስቲን ኦንሊ ኮንትራሴፕቲቭ ፒል ባካፕ ኮንትራሴፕቲቭ መውሰድ መቻል አለብን። ያኛው ደግሞ ኮምባይንድ ሲሆን መች ነው እሱ ለ7 ቀን ለተከታታይ 7 ቀን ለተከታታይ 7 ቀን ባካፕ ኮንትራሴፕሽን መውሰድ መቻል አለብን። ሚስ ካደረግን ከ2 ፍሬ በላይ ሚስ ካደረግን ማለት ነው። risk and benefits of using these mini pills: little effect on coagulation factor, blood pressure or lipid level. so ምንም አይነት የፕሬሸር ሊፒድ ሌቨል ኮአጉሌሽን ፋክተሮች ላይ ያለው ኢፌክት በጣም ያነሰ ነው ይሄኛው ሚኒ ፒልስ ማለት ነው። again it protects against this bone loss
ቦን ሎስ እንዳይኖር ፕሮቴክት ያደርግና ኖ ፕሮቴክሽን አጌንስት ሴክሹዋሊ ትራንስሚትድ ዲዚዝ ምንም አይነት ፕሮቴክሽን ይሄ ዲስአድቫንቴጁ ነው። ሴክሹዋሊ ትራንስሚትድ ዲዚዝ እነ ክላምዲያ፣ ሲፊሊስ፣ ኤችአይቪን ጨምሮ ይሄን ሚኒ ፒልስ ኮንትሮል ብንጠቀም ኮንትራሴፕቲቭ ምንም አይነት ዋስትና አይከለክልንም ማለት ነው እንደ ኮንዶም። ኤክቶፒክ ፕሬግናንሲ ሊያመጣ ይችላል። አጌን ኢት ዲክሪዝስ ኤንዶሜትሪያል ካንሰር ኢንሲደንስን ይቀንስልናል ማለት ነው። ዲፖትስ ኢንጀክሽን ሶ ፕሮጀስቲን ኦንሊ ኮንትራሴፕቲቭ በዲፖትስ አማካኝነት ኢንጀክት የሚደረግ ፕሮጀስትሮን ታይፕ አለው። ይሄ ሚድሮክሲ ፕሮጀስትሮን አሲቴት የምንለው ኢንጀክተብል ነው። ሚድሮክሲ ፕሮጀስትሮን አሲቴት የምንለው ቢኮዝ ሎው ሶሉቢሊቲ ኦፍ ዚ ማክሮ ክሪስታል at the injection site allows active drug levels to persist up to 13 weeks እስከ አንድ ኢንጀክት ከተደረገ ሚድሮክሲ ፕሮጀስትሮን አሲቴት እስከ 13 ሰዓት የመቆየት እስከ 13 ዊክ የመቆየት አቅም አለው። ሶ 150 ሚሊግራም ኦፍ ዲፖት ሚድሮክሲ ፕሮጀስትሮን አሲቴት injected intramuscularly is active for up to 30 weeks maximum። ስለዚህ እስከ 13 ሳምንት የመቆየት አቅም አለው። ምን ያክል ሚሊግራም ኦፍ ሚድሮክሲ ፕሮጀስትሮን ነው እስከ 13 ሳምንት የሚቆየው? 150 ሚሊግራሙ እስከ 13 ሳምንት መቆየት ይችላል። ሰብኩታኒየስሊ ኢንጀክት የሚደረግ ደግሞ ከሆነ ምን ያክል ነው ሚሊግራም ኢንጀክት መደረግ ያለበት? 104 ሚሊግራም። ሶ 104 ሚሊግራም ሰብኩታኒየስሊ ኢንጀክት መደረግ ይችላል። ሶ ኢፊካሲው ኢፌክቲቭነሱ ወይም የመስራት አቅሙ የመከላከል አቅሙ ፕሬግናንሲ 99.7% ነው። ኢፌክቲቭ ኢን ፕሪቨንቲንግ ፕሬግናንሲ። ሶ ይሄ ነምበር በጣም ትልቅ ቁጥር ነው። 99.7% ይከላከልናል ማለት ነው። ሶ those are advantages of using this and again disadvantages of using combined oral contraceptive። ሶ አድቫንቴጆቹ ሪቨርሰብል ነው፣ ፕራይቬት ነው፣ ለ12 ዊክ ላስት ያደርጋል። ኢፌክቲቭ ኢን ኦቤስ ውመን በጣም ወፍራም ከሆነች ፕሮጀስቲን ኦንሊ ኮንትራሴፕቲቭ ብትጠቀም የተመራጭ ነው። ምክንያቱም ለምንድን ነው እሱ? ያኛው ኮምባይንድ ኦራል ኮንትራሴፕቲቭ ኦቤሲቲ ስለሚያመጣ ነው በራሱ ማለት ነው። ሪዲዩስ ዘ ሪስክ ኦፍ ኤክቶፒክ ፕሬግናንሲ ይቀንሳል። ፔሪድ ቢካምስ ላይት ኤንድ ሜይ ሲዝ ሪዲዩስ ዲስሜኖሪያ ካለ፣ ዲስሜኖሪያ ማለት ኤክሰሲቭ የሆነ ፔን ዲዩሪንግ ሜንስትሬሽን ነው። ሶ በጣም ኤክሰሲቭ የሆነ ፔን ዲዩሪንግ ሜንስትሬሽን ካለ ዲስሜኖሪያ ነው እና ኢት ኢዝ ትሪትድ ዊዝ ነን ስቴሮይዳል አንቲ ኢንፍላማቶሪ ድረግስ ነው ትሪት የሚደረገው በነ ኢንዶሜታሲን በነ ናሎክሴን ኢንዶሜታሲን ናቸው። ዋው ነን ስቴሮይዳል አንቲ ኢንፍላማቶሪ ድረግስ ማለት ነው። በእነሱ ነው ማኔጅ የሚደረገው ዲስሜኖሪያ ካለ ማለት ነው። and other menstrual symptoms few የሆነ drug interaction ያለው fewer የሆነ seizure in epileptic patient እነዚህ ሁሉ አጠቃላይ ሊስት የተደረጉት አድቫንቴጆች ናቸው። as disadvantage ደግሞ there is increase in unscheduled bleeding so but scheduled ያልተደረገ ድንገት የሚመጡ unscheduled bleeding አለ። one of disadvantages of mini pills possible increased weight gain so again weight gainም ሊያመጣ ይችላል። possible increase in depression mood so ይሄን ፕሮጀስቲን ኦንሊ ኮንትራሴፕቲቭ ስንጠቀም የዲፕረስድ የሚሆን መጠኗን የሴቷን ዲፕሬሽን ሌቨሏን ሊጨምረው ይችላል። ዲፕረስድ እንድትሆን ያደርጋታል። ዲክሪዝ ኢን ቦን ዴንሲቲ that is usually reversible so ቦን ዴንሲቲ ሊቀንስ ይችላል ግን which is usually reversible ነው። small risk of allergic reaction return to fertility is not immediate ወደ ፈርቲሊቲ ለመመለስ ኢሚዲየት አይደለም። ልክ እንደ ኮምባይንድ ኦራል ኮንትራሴፕቲቭ 2 ሳምንት ከ1 ሳምንት ከ2 ሳምንት በኋላ ወደ ፈርቲሊቲ ትመለሳለች። ኮምባይንድ ኦራል ኮንትራሴፕቲቭ የምትጠቀም ሴት ፎር ማክሲመም ሁሉም ሴት ደግሞ አት ኖርማል ፈርቲሊቲ ሌቭል መመለስ ያለባቸው በ90 ቀን ውስጥ ኖርማል መመለስ መቻል አለባቸው unless there is some exceptional case ከሌለ በስተቀር ማለት ነው። ይሄኛው ግን ወደ ፈርቲሊቲ ለመመለስ ይቆያል ማለት ነው። ምክንያቱም እንትኑም ስለሚቆይ ነው አክቹአሊ እስከ 12 ዊክ ድረስ መጠቀም እንችላለን አንድ ኢንጀክት ተደርጎ ማለት ነው። ሪተርን ክሊኒክ ቪዚት ኒድድ ኤቭሪ 12 ዊክስ ይሄኛውም ኤቭሪ 12 ዊክስ ወደ ሆስፒታል መመላለስን ይጠይቃል። ያኛው ግን ቤት ቁጭ ብለን ነው ምንም ወደ ሆስፒታል መሄድ አይጠበቅብንም። so this is all about progestin only contraceptives እስካሁን ማንን አየን? ኤስትሮጅንን አየን መጀመሪያ ላይ ዜን ፕሮጀስትሮንን አየን ከዛ በኋላ ኮምባይንድ ኦራል ኮንትራሴፕቲቭን አየን አራት types of combined oral contraceptive አየን then for combined oral contraceptive contraindicated የሆኑ ፔሸንቶች የሚወስዱትን progestin only contraceptive አየን እነ ሚድሮክሲ ፕሮጀስትሮን አሲቴት 150 ሚሊግራም
አድቨርስ አድሚኒስተር ተደርጎ እስከ 13 ሳምንት መቆየት እንደሚችል አየን። ናው ኔክስት ኮንትራሴፕቲቭ ሜትድ ኢዝ ኢምፕላንት ነው። ሶ ኢምፕላንት የሚለውን ነው የምናየው። ሶ ኢምፕላንቶች ሎንግ አክቲንግ ሪቨርሰብል ኮንትራሴፕሽን ናቸው። ኢምፕላንትስ ዜይ አር ሎንግ አክቲንግ ናቸው። የመጀመሪያው ረጅም ጊዜ ይቆያሉ። አጌን ዜይ አር ፕሌስድ ኢን ዘ ቦዲ ፊልድ with a hormone that prevents pregnancy. So implantos, they are placed in a body filled with a hormone that prevents pregnancy. prevent በሚያደርጉ ሆርሞኖች የተሞሉ ቦታዎች ላይ ነው የምትቀመጠው ማለት ነው። ሶ እስከ 99.95 ኢፌክቲቭ ነው ኢምፕላንት። ሶ ሜካኒዝም የሚገርም ነው። ይሄ በጣም ሃይስ ኤፊካሲ ነው የኛው 99.9 ማለት ነው። ሶ እስካሁን ካየናቸው ውስጥ ኢምፕላንት ሃይ ኤፊካሲ ነው ያለው፣ ሃይሊ ኢፌክቲቭ ነው። እስከ 99.95 ይሰራል። ያኛው አሁን ፕሮጀስቲን ኦንሊ የሚሰራው ባለፈው ቅድም ይሄው እስከ 99.7% ነው ይሄኛው የሚሰራው ማለት ነው። 99.7 ኢምፕላንት ግን 99.9 ድረስ ኢፌክቲቭ ነው ማለት ነው። ሜካኒዝሙ እንዴት ነው እሱ የሚሰራው? ኢትስ ወርክስ ባይ ሰፕረሲንግ ኦቭዩሌሽን። ሶ ልክ እስካሁን እንዳየናቸው ሁሉ ይሄኛው ኦቭዩሌሽንን ሰፕረስ በማድረግ ነው የሚሰራው ማለት ነው። እንዴት ነው ግን ኦቭዩሌሽንን ሰፕረስ የሚያደርገው? ኤግ ኢዝ ኖት ሪሊዝድ ኤንድ ቲክንስ ሰርቫይካል ሙከስ። አንደኛ ሰርቫይካል ሙከስን ቲክን በማድረግ ነው የሚሰራው ኢምፕላንት። ሁለተኛ ደግሞ እንቁላሎች ሙሉውን ሪሊዝድ እንዳይደረጉ ነው የሚያደርገው ኢምፕላንት። ኤግ ሪሊዝድ እንዳትደረግ ነው የሚያደርገው። ሶ ኤግ ሪሊዝድ የሚሆነው መች ነው? ኤልኤች ሰርጅ ሲኖር ነው አይደለ? ኤልኤች ሰርጅ ሲኖር። ስለዚህ ኤልኤች እንዳይኖር ኤልኤችን ሰፕረስ በማድረግ ሊሆን ይችላል ማለት ነው የሚሰራው ኢምፕላንት። አድቨርስ ኢፌክትስ ኦፍ ዩዚንግ ዚስ ኢምፕላንት አንስኬጁልድ የሆነ ብሊዲንግ ሊያመጣ ይችላል፣ ልክ እንደ ፕሮጀስቲን ኦንሊ ኮንትራሴፕቲቭ which may or may not decrease with a continued use። እና primary reason for discontinuation with a rate of 14.8 ሶ ጀምረው ይሄን ኢምፕላንትን ጀምረው የሚያቋርጡበት የመጀመሪያው ምክንያት አንስኬጁልድ ብሊዲንግ ስለሚያመጣ ነው። ይሄ ሄዴክ እስከ 16%፣ ዌይት ሎስ እስከ 12%፣ አክኒ እስከ 12%፣ ብረስት ቴንደርነስ እስከ 10%፣ ኢሞሽናል ላያቢሊቲ እስከ 6% and abdominal pain እስከ 5% ድረስ those are the adverse effects of using implants። ጨረስን ኢምፕላንትን። ኢንትራዩትራይን ኮንትራሴፕሽን ደግሞ አለ። ይሄን ኢንትራዩትራይን ኮንትራሴፕሽን የምንላቸው ዩትሬን ውስጥ የሚቀበሩ ናቸው፣ ላይክ አዩዲ እንደምንለው ማለት ነው። ሶ ሎንግ አክቲንግ ሪቨርሰብል ኮንትራሴፕሽን ናቸው። እነዚህ ሎንግ አክቲንግ ናቸው ኤንድ ሪቨርሰብል ናቸው፣ ወደ ኋላ መመለስ የሚችሉ ናቸው። ቲ ሼፕድ ኦብጀክት placed in the uterus to prevent pregnancy እና ቲ ሼፕ ነው ያላቸው እነዚህ ኢንትራዩትራይን ዲቫይሶች ቲ ሼፕ ነው ያላቸው እና ዩትረስ ውስጥ ነው የሚገቡት ማለት ነው። ልክ ዩትረስ ውስጥ ሲገቡ ከኦቫሪ እንቁላል ከኦቫሪ ተነስታ ፋሎፒያን ቲዩብ ውስጥ ፈርቲላይዝድ ከሆነች በኋላ አይደል ዩትረስ ላይ ሄዳ ኢምፕላንት የምታደርገው። ኢምፕላንቴሽንን ኢኒቢት በማድረግ ነው የሚሰሩት። አጠቃላይ እንቁላሏ እንዳትወጣም ነው የሚያደርጉት ማለት ነው። ለዛ ነው ሎንግ አክቲንግ ናቸው። ልክ እንትኑ ሲወጣ ዲቫይሱ ልክ ሲወጣ ኢንትራዩትራይን ውስጥ የተቀበረው ዲቫይስ ሲወጣ ሪቨርሰብል ነው የሚባለው። ለዛ ነው ሲወጣ ወደ ፈርቲሊቲ ትመለሳለች ማለት ነው። ቲ ሼፕድ ኦብጀክት placed in the uterus to prevent pregnancy it includes copper and levonorgestrel። ስለዚህ levonorgestrel አለ፣ ኮፐርን ሁለቱን ያካትታል ማለት ነው ኢንትራዩትራይን ኮንትራሴፕሽን። ሶ the IUD ሁለት ናቸው። IUD ኢንትራዩትራይን ዲቫይስ ሁለት ኮፐርቲ አለ፣ ፕሮጀስቴዛርት አለ። የመጀመሪያው ቀን እንዳየ ነው ማለት ነው። ሶ ኮፐርቲ እስከ 10 ዓመት ይቆያል። ፕሮጀስቴዛርት ግን ይሄኛው ቴዘርቱ እስከ 3 ዓመት ነው የሚቆየው። የኢፊካሲው 99.2% ነው የኮፐርቲ። የፕሮጀስቴዛርት ግን 98% ኢፊካሲ ነው ያለው ማለት ነው። ሶ የትኛው ነው ሞር ኢፊካስ? ከኮፐርቲ እና ከፕሮጀስቴዛርት ኮፐርቲ ሞር ኢፌክቲቭ ነው። አጌን እስከ ሎንግ አክቲንግም ነው፣ እስከ 10 ዓመት ይቆያል። ኮፐር ኦን አዩዲ አክትስ አዝ ስፐርሚሳይድ the IUD blocks egg from implanting። so IUD ኢንትራዩትራይን ዲቫይሱ ኤጉን እንዳይገባ ኢምፕላንት እንዳያደርግ ዩትራይኑ ላይ ዩትረሱ ላይ ኢምፕላንት እንዳያደርግ ብሎክ ያደርገዋል የመጀመሪያው። ሌላው ደግሞ ኮፐር አለ፣ እቺ በኮፐር ተጠቅልሏል አዩዲው ማለት ነው። ይሄ ኮፐሩ ደግሞ ስፐርም የገባውን ስፐርም ይገለዋል ማለት ነው። ስለዚህ ስፐርሚሳይዳል አክሽን ወይም ኢፌክት አለው ኮፐሩ ማለት ነው። ለዛ ነው ከኮፐሩ የተሰራው። አጌን ኢት አቮይድስ ኦፍ ኤክሶጂነስ ሆርሞንስ። ኤክሶጂነስ ሆርሞኖች ካሉ አቮይድ ያደርጋቸዋል ኮፐርቲ ማለት ነው። ዌራስ ፕሮጀስቴዛርት ግን ሜካኒዝም ኦፍ አክሽኑ እንደዛ አይደለም፣ ስፐርሚሳይዳል አክሽን የለውም።
ሙከስን ቲክን በማድረግ ነው የሚሰራው። ቲክንስ ሙከስ ብሎኪንግ ዘ ኤግ። ሶ ዋንስ ሙከሱ ቲክን ሲሆን ኤጉን ብሎክ ያደርገዋል። ምክንያቱም ኤጓ ከፋሎፒያን ቲዩብ ማለፍ ስላለባት አልፋ ፋሎፒያን ቲዩብን አልፋ ዩትረስ ላይ ሄዳ ኢምፕላንት ማድረግ አለባት። ግን ኢምፕላንት እንዳታደርግ ሙከሱን ቲክን በማድረግ ነው የሚሰራው። the reduction of menstrual bleeding and anemia, again it is also involved in the reduction of menstrual bleeding and anemia. menstrual bleeding እና anemia, loss of blood እንዳይኖር ያደርጋል ፕሮጀስቴዛርት ማለት ነው። የኛ ኮፐርቲ ግን አኒሚያ ሪዳክሽን ላይ ምንም አይነት ሮል የለውም። ሶ ኮንትራኢንዲኬሽን አዩዲ የማይሰጥባቸው ሰዎች አሉ። አንደኛው ሲቪር የሆነ ዲስቶርሽን ኦፍ ዩትራይን ካቪቲ፣ በጣም ዲስቶርትድ ከሆነ ሲቪርሊ ስለሚቀበር አይሆንም። ሌላው አለርጂክ ካለ አለርጂም ከሆነ ዊልሰን ዲዚዝ ኦር ኮፐር አለርጂ ካለ፣ ኖን የሆነ ሰስፔክትድ ፕሬግናንሲ ካለ፣ አክቲቭ የሆነ ፐልቪክ ኢንፌክሽን ካለ ራሱ ኢንፌክሽን ኢንፍላሜሽን ሊያመጣ ስለሚችል፣ አን ኤክስፕሌይንድ አብኖርማል ዩትራይን ብሊዲንግ ካለ እና ብረስት ካንሰር ካለ አዩዲ ኢስ ኮንትራኢንዲኬትድ፣ በፍጹም መሰጠት የሌለበት ነው። ሶ ድረግ ኢንተራክሽንስ ዊዝ ሆርሞንስ፣ ሆርሞናል ኮንትራሴፕቲቭ አንዳንድ ድረጎች አሉ ዊዝ ሆርሞናል ኮንትራሴፕቲቭ ኢንተራክት የሚያደርጉ። ስለዚህ እኔ አሁን ኮምባይንድ ኦራል ኮንትራሴፕቲቭ እየተጠቀምኩ ነው እና ችግር የለውም ብላ አንዲት ሴት ኮንትራሴፕቲቭ ሜተድ ብትጠቀም ሆርሞናል፣ አንዳንድ ድረጎች አሉ እና ከአንዳንድ ድረጎች ጋር ከተወሰዱ ኢፊካሲያቸውን ወይም ኢፌክቲቭነሳቸውን ሊያጡ ይችላሉ ማለት ነው። ስለዚህ ለምሳሌ አሁን ኢስትሮጅን ከሆነ የምትጠቀመው ለኮንትራሰፕሽን በኢስትሮጅን አክቲቪቲ ከባርቢትሬት ከአንታይ ኮንቨርሰንት ጋር ከአንቲፈንጋል ጋር ከአንቲባዮቲክስ በተለይ ከሪፋምፒንግ ጋር ሲወሰድ የአክቲቪቲ ኦፍ ኤስትሮጅን ይቀንሳል። ስለዚህ ምንም አይነት ዋስትና የለንም ማለት ነው። ስለዚህ ባርቢትሬቶችን፣ አንቲፈንጋል፣ አንቲባዮቲክስ፣ አንቲኮንቨልሳንትን ከኤስትሮጅን ጋር መውሰድ የኤስትሮጅን አክቲቪቲን ይቀንሳል ማለት ነው። ሊዲንግ ቱ ኮንሰፕሽን ሊዲንግ ቱ ፕሬግናንሲ ማለት ነው። ብሮድ ስፔክትረም አንቲባዮቲክስ affect the bioavailability of ethinyl estradiol by impairing their enterohepatic circulation. so አንቲባዮቲኮች በተለይ እነ ሪፋምፒን ብሮድ ስፔክትረም ስለሆኑ እነዚህ ብሮድ ስፔክትረሞች የኢቲናይል ኤስትራዳዮልን ኢንተሮሄፓቲክ ሰርኩሌሽን አፌክት በማድረግ ነው የሚሰሩት እና ይሄ ኢንተሮሄፓቲክ ሰርኩሌሽኑ አፌክት ከተደረገ ደግሞ ኢንተሮሄፓቲክ ማለት ኢንተሮ ከኢንተስታይን ወደ ሊቨር የሚሄደው ሲስተም ማለት ነው። ከሊቨር ወደ ኢንተስታይን፣ ከኢንተስታይን ወደ ሊቨር፣ ከኢንተስታይን ወደ ሊቨር ይሄዳል። አብዞርቭ ሲሆኑ ማንኛውም ነገር ከኢንተስታይን ወደ ሊቨር ነው የሚሄደው። መጀመሪያ ላይ ከሊቨር ነው ወደ ብለድ የሚሄደው። ስለዚህ ይሄን ኢንተሮሄፓቲክ ሰርኩሌሽኑን አፌክት ያደርጉታል ብሮድ ስፔክትረም አንቲባዮቲኮች ማለት ነው። ስለዚህ ባዮ አቬይላቢሊቲ ከሊቨር ወደ ብለድ የሚሄደው አማውንት ብዙም አይታወቅም። ባዮ አቬይላቢሊቲው አፌክት ይደረጋል ማለት ነው። ስለዚህ ወደ ብለድ ኤስትሮጅን ካልሄደ ደግሞ ወደ ዩትረስ ሄዶ ስራውን መስራት አይችልም። the depot midroxy progesterone acetate and intrauterine device are not affected and no dose adjustment are needed. ግን ኤክሰፕሽናል ኬዝ አለ። እነዚህ ዲፖት ሚድሮክሲ ፕሮጀስትሮን አሲቶት እና አዩዲ የምንጠቀም ከሆነ ምንም ነገር አፌክት አያደርገውም። ስለዚህ ምንም አይነት ዶዝ አጀስትመንት አያስፈልገንም ማለት ነው። so this is all about hormonal methods and this is the end of our second video on contraceptions. On the next contraceptive technique non hormonal ሜቶዶች እነማን ናቸው የሚሉትን እናያለን። እነዚህ ሜንሊ ብዙም አይደሉም፣ ሶስቱ ናቸው። ቤሪየር ሜተድ አለ፣ ፐርማነንት ስቴራላይዜሽን፣ ናቹራል ሜተድ የምንላቸው እነዚህ ሶስቱ አሉ። ብዙም ስላልሆኑ በሚቀጥለው ቪዲዮ አጠር አድርገን እናያቸዋለን ማለት ነው።